ጤናስተርን ተመልካቾቻችን ይህ አውሎ ማለዳ ነው የናሲ 8 2012 ያውሎ ማለዳ ወሬዎች መነግራችሁ በቃሉ ለምረው ነኝ አብራችሁ ቆዩም መንግስትና ህዋትን የደቡብ አፍሪካው ፕሬዝዳንት እንዲያሸማግሉ ክራይስ ግሩፕ ሐሳብ አቀረበ። የኢትዮጵያ ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር ዶክተር አብይ አህመድ አስተራቂና የሚያቀርብ ንግግራቸውን ወደ ተግባር እንዲለውጧቸው ኢንተርናሽናል ክራይስ ግሩፕ ጨምሮ ጠይቋል። ቡድኑ በተጨማሪም ያለውን ውጥረት ለማርገብ አስፈላጊ ከሆነም የአፍሪካ ህብረት ወይም ደግሞ የአፍሪካ መሪዎች በማሸማግሉ በኩል ተሳትፎ ሊያደርጉ ይችላሉ በማለት በተጨማሪም በተለይም ወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ቁልፍ ሚና ሊጫወቱ ይችላሉ ብሏል። ኢንተርናሽናል ክራይስ ግሩፕ የኢትዮጵያ ወቅታዊ ሁኔታ በተለይም የትግራይና የማዕከላዊ መንግስትን ፍጥጫ ትኩረት ሰጥቶ በገመገመበት ባለ 14 ገጽ ሰነድ እንደተጠቀሰው ከሆነ በኦሮሚያ ክልል የሰላም መደፍረስና የፌደራል መንግስት ከትግራይ ብሔራዊ ክልላዊ መስተዳድር ጋር የገባበት ፍጥጫ በንግግር ሊፈታ ይገባል ሲል መክሯል። አለበዚያ ግን ተስፋ የተጣለበት ፖለቲካዊ ሽግግር እንቅፋት ሊገጥመው ይችላል ሲል ነው ስጋቱን ያንጸባረቀው። በኦሮሚያ ከተሞች በቅርቡ የታዩ የሰላም መደፍረሶች ኢትዮጵያ የጀመረችውን ፖለቲካዊ ሽግግር አደጋ ላይ ሊጥሉ የሚችሉ አሳሳቢ ቀይ መብራቶች ናቸው ብሏል ድርጅቱ። የትግራይ ክልል ሊቃን ክልላዊ ራስን የማስተዳደር መብት በክልላችን ምርጫ ማካሄድ ሙሉ መብት ያጎናጽፋል የሚል አቋም እንደያዙና የፌደራል መንግስት በበኩሉ ህገ መንግስቱ ይህንን እንደማይፈቅድ በመግለጽ ፍጥጫው መከሰቱን ካብራራ በኋላ ሁለቱ ወገኖች ፖለቲካዊ ጥሰቶች እንዲያረግቡ ተማጽኗል። ሁለቱ ወገኖች የያዙትን አቋም ያስቀመጠው ኢንተርናሽናል ክራይስ ግሩፕ ማዕከላዊ መንግስት በህዝባዊ ወያኔ ሓርነት ህወሓት ላይ ተጽዕኖ ለማሳደር እየሞከረ እንደሆነ የጠቀሰ ሲሆን ህዝባዊ ወያኔ ሓርነት ትግራይ በበኩሉ ምርጫ አካሄዳለሁ ብሎ ዝቷል የተባለው። ሆኖም እንደ ክራይስ ግሩፕ ከሆነ ሁለቱ የያዙት አቋም አያዋጣም ባይ ነው። የሁለቱ ንግግርም አያበረታታም። ሁለቱም የገደል ጫፍ ላይ ናቸው ያለው ድርጅቱ በብልጽግናና በህወሓት መካከል ያለው መጠላላትና ሽኩቻ መጨረሻ የሀገር ተስፋን የሚያጨልም ነው ብሎታል። ሰነዱ የትግራይ ሊቃን ከምርጫ ጋር በተያያዘ ካሉ ሁኔታዎች ለማትረፍ የሚያደርጉት ሙከራ አደገኛ ነው ካለ በኋላ ጠቅላይ ሚኒስትር አብይ አህመድ የሀገር መሪና የሰላም ኖቤል ተሸላሚ እንደመሆናቸው ይበልጥ እርሳቸው የሞራል ልዕልና ኖሯቸው አስታራቂ መንፈስ ያለው አንደበታቸው ወይም ንግግራቸው ወደ ተግባር እንዲመነዝሩ ጠይቋል። ለተቃዋሚዎችም ሆነ ከእርሳቸው በተቃራኒ ለቆመው የህዝባዊ ወያነ ሓርነት ትግራይ ህወሓት ፓርቲ የእርቅ እድሎች እንዲያመቻቹ አስቧል። በማዕከላዊ መንግስትና በህወሓት መካከል ያለውን ፍጥጫና መካረር ለማለዘብ በሰኔው የሽማግሌዎች ቡድን ሙከራ ጀምሮ እንደነበር ያስታወሰው ሰነዱ ሆኖም ሁለቱ ባላቸው ግትር አቋም የተነሳ ሽምግልናው ከበድ ላለ አካል ማስተላለፍ ሳያስፈልግ አይቀርም ብሏል። ምናልባትም ለህወሓትና ለጠቅላይ ሚኒስትሩ ቅርብ የሆኑ ስመጥር የአፍሪካ መሪዎች በሽምግልናው ላይ ቢገቡ መልካም ይመስላል ሲል ሀሳብ አቅርቧል። ሆኖም ግን የሚመጡ ሽማግሌዎች የኢትዮጵያን መንግስት ለውጭ ጣልቃ ገብነት ያላትን አሉታዊ አመለካከት ከግምት በማስገባት ከአፍሪካ መሪዎች ሸምጋይ የሚሆኑ ርዕሳነ ብሔራት ብልህና ስልተኛ መሆን እንደሚጠበቅባቸው ከወዲሁ አሳስቧል። በዚህ ረገድ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ አዎንታዊ ሚና ሊጫወቱ እንደሚችሉ ተስፋ አድርጓል። ኢንተርናሽናል ክራይሲስ ግሩፕ በሽምግልናው ላይ የሚሳተፉ ተሰሚነት ያላቸው የሀገራት መሪዎች መጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ወታደራዊ እርምጃ ቀርቶ ምንም አይነት የፋይናንስ ጫና በህወሓት ላይ እንዳያሳድር መምከር ይኖርባቸዋል ብሏል ድርጅቱ። በተመሳሳይ መቀሌ ያለው አመራር ምርጫ የማካሄዱን ሀሳብ እንዲተው ማግባባት ይጠበቅበታልም ነው ያለው። ሆኖም ድርጅቱ ሁለቱ ወገኖች ጽንፈ መያዛቸው አስታራቂና አማካይ መንገድ ማግኘት ቀላል እንደማይሆን ይጠበቃል ሲል ጠቅሷል። ቢቢሲ አማርኛ ነው የዘገበው። ታስረው የነበሩ የወላይታ ዞን አመራሮችና አክቲቪስቶች ትላንት በዋስ ተፈቱ። አመራሮቹ ከቀናት በፊት ቁጥጥር ስር የዋሉ ሲሆን የክስ ጉዳያቸው ትላንት ከሰዓት በፌደራል ተዘዋዋሪ ችሎት ሶዶ ከተማ ላይ ታይቷል። እስረኞቹ የክስ ፋይላቸው የተነበበላቸው ሲሆን ሂደቱን የተከታተሉ ችሎቱ የቀረበባቸውን ክስ በዋስ የሚያስለቅቃቸው መሆኑን በመግለጽ ዋስ ተፈቅዶላቸው ወጥተዋል። የመንግስት ጠበቆች በችሎቱ የተወሰነውን የዋስትና መብት ቢቃወሙም ችሎቱ ግን በውሳኔ መጽናቱ ታውቋል። የአመራሮቹ መታሰር ተከትሎ በወላይታ ህዝባዊ ተቃውሞ በመቀስቀሱ የመንግስት ኃይሎች በወሰዱት እርምጃ በርካቶች የሞት ሲሆን ጉዳትም ደርሷል። የመከላከያ ሚኒስትሩ አቶ ለማ መገርሳ በቤታቸው እንዲቆዩ መታዘዛቸው ተሰማ። የቀድሞ የኦሮሚያ ክልል ፕሬዝዳንትና የአሁኑ የመከላከያ ሚኒስትሩ አቶ ለማ መገርሳ ከባለፈው ረቡዕ ነሐሴ 6 2012 ጀምሮ በቤት እንዲቆዩ ትዕዛዝ መሰጠቱን የኢትዮጵያ ኢንሳይደር ምንጮችን ጠቅሶ ዘግቧል። አቶ ለማ በዚህ ሳምንት በስራ ቦታቸው ላይ የታዩ ቢሆንም ከትላንት ጀምሮ ግን ወደ ስራ ቦታ ጭምር እንዳይመጡ እንደተነገራቸው ምንጮች ገልጸዋል ነው ያለው ኢትዮጵያ ኢንሳይደር። የፌዴራል መከላከያ ሚኒስቴር በመሆን ከሚያዝያ 2011 ጀምሮ እያገለገሉ የሚገኙት አቶ ለማ መገርሳ በተጨማሪም ለጻፊያቸው ተመሳሳይ ትዕዛዝ እንደተላለፈ ምንጮች አስረድተዋል። በትላንትናው ዕለት በአቶ ለማ ጽህፈት ቤት ላይ ብርበራ ስለመካሄዱ መረጃዎች ቢወጡም የኢትዮጵያ ኢንሳይደር ምንጮች ግን ይህንን አስተባብለዋል ነው ያለው። የመከላከያ ሚኒስትሩ የስራ አስፈጻሚ እንጂ የሰራዊቱ አባል እንዳለመሆናቸው ወደ ስራ ቦታ እንዳይመጡ የሚለው ትዕዛዝ ከአስፈጻሚው አካል የመጣ መሆኑን ለኢትዮጵያ ኢንሳይደር የደረሰው መረጃ ያሳያል ተብሏል። ነገር ግን ለአቶ ለማ ይህንን መልእክት ያደረሷቸው የጦር ጠቅላይ ኤታማዦር ሹሙ ጀነራል አደም መሐመድ
እንደሆኑ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ጀራል አደም ዛዙላቶ ለማይነገሯቸው ትላንት ሊደረግ ቀጠሮ ተይዞለት የነበረው አንድ ስብሰባ ለመሰረዝ በተነጋገሩበት ወቅት እንደሆነ እኚሁ ምንጮች ተቁሟል። ሁለቱ ተጠሪነታቸው ለጠቅላይ ሚኒስትሩ ነው። ስልጣናቸውም የጎንዮሽ እንጂ የበላይና የበታች አይደለም ሲሉ አክለዋል። ባለፈው አመት ተሻሽሎ በወጣው የመከላከያ ሰራዊት አዋጅ ቁጥር 1100/2011 አንቀጽ 23 መሰረት የመከላከያ ሚኒስትሩ 9 ዋና ዋና የስራ ተግባራት አሉት። ተግባራቱም ከሰራዊቱ የዕለት ተዕለት እንቅስቃሴዎች ይልቅ የአስተራር ስራዎች ላይ ያተኮሩ ናቸው። በአዋጁ መሰረት ሚኒስትሩ መከላከያን በተመለከተ በሚኒስትሮች ምክር ቤት ሊመከርባቸውና ሊወሰኑ የሚገባቸው ጉዳዮችን እያቀረበ ያስወስናል። የመከላከያ ሚኒስትሩ የተለያዩ ህጎችና ፖሊሲዎችን በተመለከተ ሀሳብ የማመንጨት ስልጣን ያለው ሲሆን ሲጸድቁም ስራ ላይ መዋላቸውን ያረጋግጣል። እንደ መከላከያ ፋውንዴሽን ያሉ የሰራዊቱ የልማት ተቋማት የመምራት ኃላፊነት ያለው ሚኒስትሩም የመከላከያ ሚኒስትሩን በጀት የማበጀትና በስራ ላይ መዋሉን በመጠየቅ የማረጋገጥ ስልጣን በአዋጅ ተሰጥቶታል። ያካሄድ የዓለም አቀፍ የሲቪል ክትትል ወይም ሲቪሊያን ሱፐርቪዥን መርህን የተከተለ በህዝብ የተመረጠ አካል ከዩኒፎርም ለባሹ ሰራዊት ጋር የሚያስተሳስር ነው ተብሏል። መከላከያ ሚኒስትሩ እነዚህን ኃላፊነቶች መወጣት ይጠበቅባቸዋል የነበረ ቢሆንም ባለፈው አንድ ዓመት ወደ ስራ ገበታቸው የሚወጡት አልፎ አልፎ ብቻ መሆኑን አንድ ከፍተኛ የስራ ኃላፊ ለኢትዮጵያ ኢንሳይደር አስታውቀውኛል ሲል ዘግቧል። ጋዜጠኛ ያሲን ጁማና አምስት የጀዋር ጠባቂዎች በኮቪድ-19 መያዛቸው ተገለጸ። በአቶ ጀዋር መዝገብ ለተከሰሱ 14 ሰዎች ጠበቃ ከሆኑት መካከል ዶክተር ቶኩማ ዳባ ለቢቢሲ እንደገለጹት ከሆነ የአቶ ጀዋር ማህመድ ጠባቂ የነበሩ አምስት ሰዎች ትላንት በነበራቸው የፍርድ ቤት ውሎ አለመቅረባቸውን ገልጸው ለዚህም አቃቢ ሕግ የሰጠው ምክንያት በኮቪድ-19 መያዛቸው መሆኑን ተናግሯል። እንዲሁም በተጨማሪ ኬንያዊ ጋዜጠኛ ያሲን ጁማ ጠበቆቹ ከሆኑት መካከል አቶ ከድር ብሉ እንዲሁም ፖሊስ ጋዜጠኛው በኮሮና ቫይረስ ተይዞ በለይቶ ማቆያ እንደሚገኝ ለችሎቱ ማስረዳቱንና ጋዜጠኛውን በነበረው የችሎት ቀጠሮ አለመገኘቱን አረጋግጧል። ዶክተር ቶኩማ ለቢቢሲ እንደገለጹት ከሆነ በአቶ ጀዋር መሐመድ ጉዳይ ላይ ትላንት ቀጠሮ መኖሩን የሰሙት ድንገት 5:30 አካባቢ መሆኑና አራት ጠበቆች ፍርድ ቤት በተገኙበት ወቅትም አቃቢ ሕግ ምስክርነት ለመስማት ቀጠሮ አስይዞ ቀርቦ እንደነበር ይናገራሉ። በወቅቱ መዝገቡ ከተከሰሱት 14 ተጠርጣሪዎች መካከል 9 ብቻ የሚናገሩት ዶክተር ቶኩማ፣ ጌቱ ተረፈ፣ በሽር ሁሴን፣ ሰቦቃ ኦልቃባ፣ ኬኔ እና ዳዊት ኮርዶፋ አልተገኙም ብለዋል። ያልተገኙበት ምክንያትም አቃቢ ሕግ ሲጠየቅ በኮቪድ-19 መያዛቸውን ገልጸው ወደ ለይቶ ማቆያ መግባታቸውን ማስረዳቱን ጠበቃው ነግረውኛል ሲል ቢቢሲ ዘግቧል። በትላንትናው ዕለት 186 ሰዎች የኮሮና ቫይረስ የተገኘባቸው ሲሆን የ16 ሰዎች ህይወት አልፏል ሲል የኢትዮጵያ ጤና ሚኒስቴር አስታወቀ። ባለፉት 24 ሰዓታት በተደረገ ምርመራ ባለው ሪፖርቱ 14688 የላብራቶሪ ምርመራ አድርጌ 1086 ሰዎች የኮሮና ቫይረስ እንደተገኘባቸው ነው የጤና ሚኒስቴር ያስታወቀው። በዚህም በአጠቃላይ በኢትዮጵያ ቫይረስ በምርመራ የተገኘባቸው ሰዎች ቁጥር 26204 ደርሷል። እንዲሁም በተጨማሪ 16 ሰዎች ህይወት ያለፈ ሲሆን በአጠቃላይ በኢትዮጵያ ቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥርም 479 ደርሷል ያለው ጤና ሚኒስቴር። በአሁኑ ወቅትም 193 ሰዎች በጽኑ ህክምና ላይ ይገኛሉ የተባለ ሲሆን 14295 ደግሞ ቫይረሱ ያለባቸው ሰዎች ቁጥር የህክምና ክትትል ላይ የሚገኙ ናቸው ተብሏል። በሌላ በኩል በትላንትና 2394 ሰዎች ከቫይረሱ ያገሙ ሲሆን በዚህም በአጠቃላይ ያገገሙ ሰዎች ቁጥር 11428 ደርሷል። ከውጭ በሱዳን በተከስተ እርስ በርስ ግጭት 32 ሰዎች መገደላቸው ተሰማ። በምስራቅ ሱዳን ሰሞኑን በተከስተ እርስ በርስ ግጭት 32 ሰዎች መሞታቸውን ተከትሎ የሀገሪቱ መንግስት የደህንነት ስራውን አጠናክሯል የተባለው ወትሮም ዘላቂ መግባባት በሌለባቸው የቢናሚርና ኑባ ጎሳዎች መካከል በተከስተ ግጭት ህይወታቸው ካጡ 32 ሰዎች በተጨማሪ 98 ሰዎች ጉዳት እንደደረሰባቸው ሮይተርስ ዘግቧል። የሱዳን የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው መንግስት ችግሩ በተፈጠረበት የቀይ ባህር ግዛት የሚያከናውነውን የጸጥታ ስራ ያጠናከረ ሲሆን በፖርት ሱዳን ደግሞ ሰዓት እላፊ ታውጇል። ከግጭቱ ጋር በተያያዘ እስካሁን 85 ሰዎች በቁጥጥር ስር መዋላቸው የተገለጸ ሲሆን በተለይም ግጭቱ ጎልቶ በተከሰተበት ፖርት ሱዳን የመንግስት ጦር ከፍተኛ ቁጥጥር በማድረግ ላይ እንደሚገኝ ሚኒስቴሩ በመግለጫው አስታውቋል። ከዓመት በፊት የቀድሞ ፕሬዚዳንት ኦማር ሐሰን አልበሽር ከስልጣን ከተወገዱ ወዲህ መረጋጋት የተሳናት ሱዳን በተለያዩ ግዛቶች በተለያዩ ጊዜ የሚከሰቱ ግጭቶችና የኢኮኖሚ ቀውስ ፈተና ሆኖባታል። የተባበሩት አረብ ኤምሬትና እስራኤል ታሪካዊ ካሉት ስምምነት ላይ መድረሳቸውን ትላንት ይፋ አደረጉ። ስምምነቱ እስራኤል አንዳንድ የፍልስጤም ግዛቶችን ወደ ራሷ ለማካተት የጀመረችውን ጥረት እንድታቋርጥና ከተባበሩት አረብ ኤምሬትስ ጋር ጠንካራ ዲፕሎማሲያዊ ግንኙነት እንድትመሰርት ለማድረግ የሚያስችል ነው ተብሏል። የአቡዳቢ ልዑል አልጋ ወራሽ እና የዩናይትድ አረብ ኤምሬትስ ጦር ኃይሎች ምክትል የበላይ አዛዥ ሞሐመድ ቢን ዛይድ አልናህያን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ባደረጉት ውይይት ነው ስምምነቱ የተደረሰው ተብሏል።
በስልክ ባወራንበት ወቅት እስራኤል አንዳንድ የፍልስጤም ግዛቶችን ወደ ራስዋ ለማካተት የጀመረችው ጥረት እንድታቋርጥ ተስማምተናል ያሉት ልዑል አልጋውራሹም ለመተባበርና ለሁለትዮሽ ግንኙነት ለመመስረት የሚያስችል ፍኖተ ካርታ ለማዘጋጀት ስምምነት ላይ ደርሰናል ብለዋል። ፕሬዚዳንት ትራምፕ ትልቅ እምርታ ሲሉ ታሪካዊ ነው ያሉት ስምምነት ገልጸውታል። በሶስቱ ሀገራት የጋራ መግለጫ ለመካከለኛውና ምስራቅ ደህንነት ያላትን ቁርጠኝነት የገለጸችው አሜሪካ ከተባበሩት አረብ ኤሚሬትስ ጋር ያላትን ወታደራዊ ትብብር እንደምታጠናክር አስታውቃለች። የሁለቱ ሀገራት ባለስልጣናት በመጪው ሳምንት ተገናኝተው ስምምነቱን እንደሚፈርሙ በመግለጫው ይፋ ሆኗል ሲል ቢቢሲ ዘግቧል። ተመልካቾቻችን የዛሬ ናሴ 8 ያውሉ ማለዳወሪዎችን ነበሩ። ከውሮች ጋር ቆይታ ያረኩት በቃላ ለመራው ነኝ። መልካም ጊዜ እመኛለሁ።